ጤና የሚጋሩት እንጂ የሚወርሱት ነገር አይደለም። ስለዚህ ያንድ ሰው መጠንቀቅ በራሱ በቂ አይደለም። የብዙዎች መጋራት ነው። ለምሳሌ ዓለም ጤና ስላልሆነ ነው እኛም ጤና ያልሆን ነው። ዓለም ጤና ሲሆን ነው እኛም ጤና ምን ሆነው። አንድ ግለሰብ ጤና ሲሆን ነው ሌላው ጤና የሚሆነው። ስለዚህ ይህን ለማድረግ የመጀመሪያው ተልእኮ ምንድን ነው? ራስን ማትረፍ መቻልና ራስን ማንቃት መቻል ነው። ስለዚህ እኔ ስነቃ ሌላው ሰው ይነቃል። ሌላው ሰው ሲነቃ በጋራ እናጠፋዋለን የመጣብን። ስለዚህ ተልኳችን አንድ መሆን አለበት። ያም ኮሮናን መከላከል ብቻ ነው። ብዙ ሰዎች መረጃ ያለ አግባብ ከተለያየ ምንጭ ላይ ስለሚሰሙ መረጃ ቅርብ ስለሆነ አሁን ብዙ ሰዎች በጣም ይረበሻሉ። መተኛት አይችሉም። የስሜት ለውጦች አሏቸው። ይንቀዠቀዣሉ። ብዙ ቦታ ሄደው ሰዎችን ሰው የተረበሸ አይመስልህም ምናምናም እያሉ ጥያቄዎች ያቀርባሉ። ድምፃቸውም እንደ ድሮ አይነት አይደለም፣ የተሰነጣጠቀ ልዩ ስሜቶች የሚያሳዩ የማሳል የሚመስሉ አይነት ድምፆች ከጉንፋን ጋር ከአሁን ከሚባለው ቫይረስ ጋር ፈጽሞ ግንኙነት የሌላቸው አይነት ምልክቶች ይታያሉ። እነዚህ የመረበሽ ናቸው። ምክንያቱም እነዚህ አእምሮ እየዛለ መጣ ማለት ነው። ምን ስለሆነ መረጃ በዛ፣ ግራ አጋባን፣ የተለያየ ከተባሉት ከአንድ ምንጭ ብቻ ስለማይሰሙ መረጃ እንደራርበው ስለሚወስዱ ቁጥሩን ብቻ ስለሚከታተሉ፣ ቁጥሩ አይደለም ወሳኝ። አሁን 30 ደረሰ 20 ደረሰ ምናምን የሚለው አይደለም ወሳኝ፣ ማወቅ ብቻ ነው አሁን ወሳኝ። እኔ በየቀኑ የማቅበትንና እኔ የተሻለ እውቀት እንዲኖረኝ ማድረግ ነው። ለዚህ ምናልባት እንደው ሚዲያዎች ማድረግ ቢችሉ በዚሁ አጋጣሚ ብዬ የማስበው ሳረሳው የተለያየን ሰው ራንደም ወደ ውጭ እየወጡ ጥያቄዎች መጠየቅ ጥሩ ነው። አሁን ምን እያረክ ነው? ይሄ አንተን ለመከላከል እድል የሚሰጥ ነው ብለህ ታስባለህ ወይ? ከተባሉት የመከላከያ ዘዴዎች ጋር አብሮ ይሄዳሉ አሁን የምታደርገው ነገር እያሉ ሰዎች ራሳቸውን እንዲመለከቱና የተሳሳቶቻቸውን ነገሮች እንዲያርሙ እድል መስጠት በጣም ወሳኝ ነገር ነው። ስለዚህ በዚህ ምክንያት ብዙዎች እንቅልፍ ላይተኙ ይችላሉ። ስሜታቸው ሊቀያየርባቸው ይችላል። ለምን? የእምነት ለውጥ፣ የአመለካከት ለውጥ፣ የትኩረት ለውጥ ስለመጣ ማለት ነው። ዝቅ ያለ ስሜት ሊመጣባቸው ይችላል። ይህን ለማራገፍ የተለያየ ቦታ ሲሄዱ የሚሰማቸው ሰው ሊያጡ ይችላሉ፣ ብቻቸው ስለሆኑ አሁን መነጠል የመነጠል ጊዜ ስለሆነ ማለት ነው። ይህን ለመከላከል አሪፍ ዘዴ ሆኖ የሚያገለግለው ምንድን ነው? አንደኛው ነገር የሚቀጥለውን ጊዜ ማሰብ ነው። በጣም አሪፍ ነገር። የሚቀጥለው ይሄ ጊዜ ያልፋል። እንዲያውም ይላሉ ትልልቅ ሰዎች የሚሉት መከራ በጎን ያልፋል ይላሉ። የሆነ ያህሉን ሰው ቢነካም እንኳን ሌላው ሰው እንደሚኖር ግን ግልጽ ነው ነው። በተለይ ደግሞ ላወቁ ማወቅ ያድናል። ነገ የመኖር የሚፈልግ ህዝብ የመጨረሻውን አንዴ ማየት አለበት። ያን ያየውን ለማግኘት አሁን ላይ የሚያስፈልጉ ንቃቶችን በሙሉ መውሰድ አለበት። ለእሱም ፈቃደኛ መሆን አለበት። ከድብርት እና ከብቸኝነት ነፃ ለመውጣት ማለት ነው እና የአእምሮ ዝለትንም ለመከላከል እንዲያስችለኝ